አሸባሪው የትህነግ ወራሪ ኃይል የወልቃይትን ምድር በድጋሜ አይረግጣትም ከረገጣት ደግሞ መቀበሪያው ተሆናለች ሲሉ የአማራ ልዩ ኃይል አባላት ገለጹ። ወራሪው ትህነግ ከወልቃይት ጠገዴ የተሸነፈው ከወጣ በኋላ ዳግም በጦርነት ለመግባት 21 ጊዜ ሙከራዎችን አድርጎ በሽንፈት ተመልሷል። አቢብ አለሜ ከማይጋባ ግንባር ዝርዝሩን አዘጋጅቷል። ዝነኛው ዝነኛው አማራ አማራ ዝበል ዝበል ቱንዳ ቱንዳ አላብስቱ የአማራ ልዩ ኃይል የምንሊክ ብርጌድ አባላት በተከዚ ግንባር አሸባሪውና ወራሪው የትህነግ ኃይል ዳግም የወልቃይት ምድር ለመርገጥ ቢሞክርም እየደመሰሱት ይገኛሉ። አሸባሪውና ወራሪው የትህነግ ኃይል ከዚህ ቀደም ተላላኪና የመረጃ ሰዎችን በመጠቀም ሰርጎ ለመግባት ይሞክር ነበር ያሉት የምንሊክ ብርጌድ አባላት የመጣ እንደው እስከመጨረሻው እንደሚደመሰስ ያውቃል ብለዋል። እጅግ በጣም በርከት ያለ ቀጠና ነው ቀጠናችን አጠቃላይ ያን በመሸፈን ደረጃ ደግሞ የጸጥታ ኃይሉ ከላይ የተጨመረልንም ከኛ ጋር ተመሳሳይ የሆነ ብቃትም አቅምም ችሎታም ያለው ነው። ከዛም መነሻ በማድረግ ብቅ ባለ ቁጥር አንድ ጥይት ለአንድ ጠላት ነው የሚታዘዝለት። ብዙ ሙከራ አድርጓል በአመጣጡ ልክ ነው የተሸኘ። ስለዚህ አሁንም ያለው የጸጥታ ኃይል ከኛ ጋር ተጎራርሶ ነው የሚሰራ ባስተማማኝ ሆኖ ታንገኛለን። 21 ጊዜ ማጥቃት አድርጓል። በተደጋጋሚ ቢያደርግም እየተመታ ወይም ደግሞ እየተደመሰሰ ነው ያለው። በዚህ አካባቢ ሙከራዎች እስካሁን ድረስ ማላቋረጠም ከዚህ መነሻ አድርገን ጦራችንም አስፈላጊ በተባሉ ቦታዎች ላይ በማዘጋጀት እሱ የሚመጣባቸው የሚባሉትን በመቁረጥም በመደምሰስም እንዳይሻገር በማድረግም ከፍተኛ ስራዎች እየተሰሩ ነው። ይህንን የምንልክ ብርጌድ የግንኙነት እንትኑ ሰፋ ያለ ነው። በጣም ላይ ስተታች ግንኙነታችን ሰፋ ያለ ነው። ጁንታውን ለመደምሰስ ደፋ ቀና እያልን ነው። አሁንም ለመደምሰስ ዝግጁ ነን። ተሸናፊው የትነጉራሪ ኃይል መቀበሪያን ወልቃይትና አማራ ምድር አድርጋለሁ ብሏል የሚሉት የልዩ ኃይል አባላቱ እንደነስር ትነግር ፈልገው ከተወሸቀበት ምሽግ ለመደምሰስ ቁርጠኝነታቸውን ተናግረዋል። ፊት ለፊት ነው የሚመጡት ያሉት። ምክንያቱም በመረጃ በተለያየ ነገር ሰርጎ መግባት አሁን በእኛ ባለን ቀጠና በሚሊክ ብርጌድ ቀጠና ሰርጎ መግባት አይቻል። ቦታዎችን ዳር እስከ ዳር በማጥናት ሃላይ እስከ ታች ያለ አመራር እስከ አባል ድረስ ተናቦ ነው የሚሰራዚ ተናቦ ስለሚሰራ ሙሉ ሽፍን ነው። አሁን ምንድነው እነሱ ያላቸው ቢሆንልን እንኳን ብንሞክር እንኳን ይያረጉ ነው። አሁንም ግን አይሳካላችሁ እንጂ ቢንሞክር እንኳን ፊት ለፊት ነው የሚሉት ያለ። ፊት ለፊት ደግሞ እኛ አንሰጥ ሙሉ በሙሉ ጣላት ለመደምሰስ ዝግጁ ሆነ ነው። ደከመም ስለቻይም አቆልግሉት ዋጥም መራውም እየቻለን ሙሉ በሙሉ እየተዋጣን ያለ ጣላት ለመደምሰስ። ስለዚህ በቀጥታ በሚመጣበት ጊዜ አስፈላጊ የተባሉ ቦታዎችን በመያዝ መረጃዎችን በማግኘት እየታጠፈ የሚመጣበት እዚህው የሚቀርበት ሁኔታ ነው። በተደጋጋሚ ደግሞ አሁን የሚመጣባቸው እነዚህ ድልድዮችን መነሻ ማድረግ ነው። እሱን መነሻ ማድረግ በተደጋጋሚ 21 ጊዜ እየተመታ ነው ያለው። በአጋጣሚ አሁንም ዛሬም ትንኮሳ እያደረገ ነው ያለው። እናልባሽ ምሰሙት ከሆነ አሁንም ትንኮሳ እያደረገ ነው ያለው። ከፍተኛም እየተመታ ነው ያለው። ልዩ ኃይላችን ደከመኝ ሰለቸኝ ጭራሽ አያውቀውም። ጁንታውን ግባ ከመሬት ከሚያስገባ ድረስ ደከመኝ ሰለቸኝ አያውቀውም። ነገም አንልም ዛሬም ወደፊት እንጂ ወደ ኋላ እንመለስ። በሰማይ በራሪ በምድር ተሳቢ ለጠላቱ አሸባሪ ለወገኑ ታሪክ ሰሪ የአማራ ልዩ ኃይል ሲመሰረት አብሮ የተመሰረተ መዝሙር ነው። ስለዚህ አሁንም በደንብም ስለሚያቆን እየያዝናቸውም ነው። እነ ደብረ ጽዮን በቅርብ ጊዜ እጃቸው ይያዛል። እጃቸው ከተያዙ በኋላ ያን መዝሙር ያ ሰውዬ እንደዚህ ብሎ አውጥቶብን ነበር ብሎ የሚሰሙበት ቀን በእርግጠኝነት በቅርብ ጊዜ ነው። አመሰግናለሁ። አሸባሪውና ተስፋፊው የትህነግ ወራሪ ኃይል ወልቃይት ጠገዴን ለመቆጣጠርና ከዛም ደግሞ በሱዳን በኩል ለሾልኮ ለመግባት ሙከራ ከሚያደርግባቸው መንገዶች አንዱ የዚህ የተከዜ ግንባር ይገኛል። የአማራ ልዩ ኃይል አባላትም ይህ ጁንታ ግባተ ሞት እስከሚፈጸም ድረስ በጽናት እንደሚታገሉትና አሁንም እየደመሰሱ ስለመሆናቸው ተናግረዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ ማይጋባ።